ከሰባት አስርት ዓመታት በላይ እድሜን ያስቆጠረው የኢትዮጵያ እግር ኳስ ፌዴሬሽን ሌተና ጀነራል ከበደ ገብሬ ከመስረታው 1941 እስከ 1942 ዓመተ ምህረት በሊቀመንበርነት መርተውታል። ይሁንና ከፌዴሬሽኑ መስረታ በፊት እግር ኳስ በኢትዮጵያ ከሄድ እንደነበር የታሪክ መዛግብት ያስረዳሉ። 1916 ዓመተ ምህረት ደግሞ ኢትዮጵያና እግር ኳስ የተዋወቁበት ጊዜ እንደነበር ኮሎኔል ታምራት ይገዙ የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ኮሚቴ አባል የነበሩ ፉትቦል በኢትዮጵያ በሚለው 25ኛ ዓመት እትም ላይ በጽሑፍ አስፍረዋል። በ1928 ዓመተ ምህረት በአራዳ ሰፈር የሚገኙ ወጣቶች ተሰባስበውና ገንዘብ አዋጥተው የቅዱስ ጊዮርጊስ ቡድን ከተቋቋመ በኋላ ካርመኖች ጋር ተጋጥመው ብዙ ጊዜ ማሸነፋቸውን የታሪክ መዛግብት ያሳያሉ። ከጠላት ወረራ በኋላ በኢትዮጵያኖችና በነጮች መካከል ለመጀመሪያ ጊዜ የተደረገው ግጥሚያ በኢትዮጵያዊ ቅዱስ ጊዮርጊስና በጣሊያኑ ፎርቲቱዶ መካከል ነበር። ከዚህ በኋላ ነበር የወዳጅነት ጨዋታ እየተስፋፋ ሄደው። ነገሩን በማሰላሰል ላይ ሳለው በ1935 ዓመተ ምህረት መጀመሪያ ላይ የስፖርት ጋዜጣ በመጻፍ የታወቁትን በዚያን ጊዜ የማስታወቂያ ጽፈት ቤት የነበረው ዋና ጻፊ የነበሩትን አቶ አምደ ሚካኤል ደሳለኝን በአንድ ምግብ ቤት አግኝቻቸው በጉዳዩ ላይ ከተነጋገርንበት በኋላ ውድሮችን የሚመራ አንድ ድርጅት ለማቋቋም ፈቃደኛ መሆናቸውን አረጋግጡልኝ። በዚያን ዘመን የአዲስ አበባ ከንቲባ የነበሩት ደጃዝማች ከበደ ተሰማ ዘንድ ወስደውኝ ለጽፈት ቤቱ የሚሆን ከቢስ ቤት በላይ አንድ ሳር ቤት በክራይ ተሰጠን። የኢትዮጵያ ስፖርት አባት አቶ ይድነቃቸው ተሰማ ስለ እግር ኳስ ፌዴሬሽን መስረታ የመጀመሪያ እርምጃ በአንድ ወቅት የሰጡት ምስክርነት ነው። ከመስረታው 1928 ዓመተ ምህረት ጀምሮ በርካታ ውጣ ውረዶችን ያሳለፈው ቅዱስ ጊዮርጊስ በዚህ ሳምንት በዚህ ወር ነበር የመጀመሪያው ነው ጥቁርና ነጭ መለያ ለብሶ የተጫወተው። መለያው ደግሞ ጥቁርና ነጭ ሆኖ የነበረውን ዘረኝነት ለመቃወም ሆን ተብሎ የተሰራ ነበር። ዘረኝነት የሰው ልጆች በቆዳ ቀለማቸው ብቻ የሚደረግ መድሮን በመቃወም የመጀመሪያው አፍሪካዊ ክለብ እንደሆነ የተገኙ መረጃዎች ያሳያሉ። በ1979 ነሐሴ 13 ለኢትዮጵያ ስፖርት ቤተሰብ መልካም የሚባል ቀን አልነበረም። የኢትዮጵያ እግር ኳስ አባት የአፍሪካ እግር ኳስ ፌዴሬሽን ፕሬዝዳንት የፊፋ ስራ አስፈጻሚ ኮሚቴ አባልና የዓለም አቀፍ ኦሎምፒክ ኮሚቴ አባል አቶ ይድነቃቸው ተሰማ በዚህ ወር ከ30 ዓመት በፊት ነበር ከዚህ ዓለም በሞት የተለዩት። በ1977 ዓመተ ምህረት ቅዱስ ጊዮርጊስ ወደ አንደኛ ዲቪዥን ያደገበት ጊዜ ነበር። አንደኛ ዲቪዥን ሲገባ ያሰልጣኝነት ኃላፊነቱን የተረከበው አስራት ኃይሌ ነበር። ያን ጊዜ ቅዱስ ጊዮርጊስ ክለብ በቅዱስ ጊዮርጊስ ቢራ ፋብሪካ ይተዳደር ነበር። ሙሉጌታ ከበደ፣ ግብረ መድን ኃይሌ፣ ሰለሞን ዮሐንስ ቸርኬ፣ ዳኛቸው ደምሴና ሌሎችም ተጫዋቾች ስብስብ ውስጥ ተካተው ነበር። በተከታታይ ለአምስት ዓመት ቅዱስ ጊዮርጊስን ሻምፒዮን አድርጓል። ስለ ስኬቱ ሚስጥር በአንድ ወቅት ከኢቲቪ ጋር በነበረው ቆይታ ሚስጥሩን ተናግሯል። በውጤት አንጻር በተባለው ያው መቼስ አንድ ሰው ከሰራ ከደከመ የወደፊት ረጅም ራይ ካሰበ ለውጤት የተፈለገበት ቦታ መድረስ ይቻላል። እንግዲህ እኔ ለስራ ሁሉ ጊዜ ወደ ኋላ አልልም። ምክንያቱም የምነሳው ወይም አንድ ነገር ሳስብ ውጤት ማምጣት አለብኝ ብዬ ነው ቆርጬ የምነሳው። ለዚህም ሌት ተቀን ደክማለሁ፣ ለፋለሁ፣ ለውጤቱም በጣም እጨነቃለሁ። የኔም ተጫዋቾች ውጤታማ እንዲሆኑ ከፍተኛ ጥረት ስራ እሰራለሁ። ከጣሊያን ወረራ ጊዜ ጀምሮ ቅዱስ ጊዮርጊስን ለማፍረስ ብዙ ደባ ተፈጽሟል። ጊዜው በደርግ ዘመነ መንግስት ቅዱስ ጊዮርጊስን ለማፍረስ በርካታ ሻጥሮች መፈጸማቸውን በወቅቱ የነበሩ ግለሰቦች ይናገራሉ። ቅዱስ ጊዮርጊስ የሚለውን ስም ቀይሮ አዲስ አበባ ቢራ እንዲባልም ተፈርዶበታል። ለ11 ዓመታት የቡድን መሪ የነበሩት አቶ አሰፋ ክፍሌና አሰልጣኙ አስራት ኃይሌ የነበረውን ውጣ ውረድ መለስ ብለው ያስታውሳሉ። ለደርግ ጊዜ ጊዮርጊስ ፈርሶ ቅዱስ ጊዮርጊስ ቢራ ፋብሪካ ነው ተቀብሎ ይህን ክለብ እንዲቋቋም ያደርጋል።
ከዛን ጊዜ የነበረ ጊዜ በጣም ኃይለኛ ቀውጢ ነበረ። ምክንያቱም በዛን ደርግ የነበረ ጊዮርጊስን ማየት አይፈልጉም ነበረ። ጊስ ብለው ይሰናበታል። ሁሉ ጊዜ ከትሬኒንግ ከልምምድ በኋላ ይህን ያደርጋል። መጨረሻ አንድ ቀን አንድ ካድሬ ነበሩ ጠራኝና፣ ይሄ እኮ ጊዮርጊስ አይባልም፣ አሁን አዲስ አበባ ቢራ ነው የሚባለው። ስለዚህ አሁን የምታስደርገው መፈክር ትክክል አይደለም። ለእኔ ጨረስክ አልኩት። አሁን ለእኔ ትክክል ነው። ጊዮርጊስ ምንጊዜም ጊዮርጊስ ነው። አሁንም ወደፊትም እኔ እዚህ እስካለሁ ድረስ ምንጊዜም ጊዮርጊስ ማለቴን አልተውም። ልጆችን አሁን ምንጊዜም አዲስ አበባ ቢራ አልልም፣ ምንጊዜም ጊዮርጊስ ግን እላለሁ። በዚህ እንስማማለን። ደግሞ ቡድኑ ጥሩ ውጤት ነበር፣ ጥሩ ልጆች ነበሩት። ምንም ማድረግ ስላልቻለ ሻት አስራት እንግዲህ እንደፈለግ ግን ስቴዲየም ውስጥ ላይ እንዳትደርግ። እኔ ትሬኒንግ ላይ ያደርጋለሁ፣ እዛ መልበሻ ቤትም ደግሞ አነሪ ስናሸንፍ እንላለን ምንጊዜም ጊዮርጊስ ብለን እንወጣለን። እስካለሁ ድረስ እስከመወጣ ድረስ ምንጊዜም ጊዮርጊስ የምትለው ቃል እየሄደች እየወጣች መጣች። አሰልጣኝ አስራት አሌ በተጫዋችነት ከዳርማር ጫማ ጀምሮ እስከ አንጋፋው ቅዱስ ጊዮርጊስ ተጫውቷል። በአሰልጣኝነት ደግሞ ከአስር በላይ ክለቦችን አሰልጥኗል። በኢትዮጵያ እግር ኳስ ታሪክ አቻ የሌለው አሰልጣኝ ያደርጓል። አሰልጣኝነት ከራቀ አመታትን አስቆጥሯል። ቢሆንም በአሰልጣኝነቱ መልካም ፍሬ ዘርቷል። ባሳለፍነው ሳምንት ለአንጋፋው አሰልጣኝ አስራት ኃይሌ በእርሱ ስልጠና ለእውቅና የበቁ ተጫዋቾች የቡሄ ባህልን ምክንያት በማድረግ ምስጋና አቅርበውለታል። ሙሉ አለም ረጋሳ፣ ፋሲል ተካልኝ፣ ብርሃኑ ፈየራ፣ ዘሪሁን ሸንገታና ሳምሶን ሙሉጌታ ተገኝተዋል። የቅዱስ ጊዮርጊስ ደጋፊዎች የእውቅና ፕሮግራሙን ደማቅ አድርገውታል። ላለፉት 23 ዓመታት በኢትዮጵያ ፕሪሚየር ሊግ ከመደበኛ ውድድር ያልተለየው የአማካይ ክፍሉ ጨዋታ አቀጣጣይ የላቀ ችሎታውን ሁሉም የሚመሰክርለት ሙሉ አለም ረጋሳ ምስጋና ካቀረቡ ተጫዋቾች አንዱ ነው። አስራት የሚገባውን ያህል ክብር አላገኘም ይላል። ሌሎች ተጫዋቾችም የእርሱን ሀሳብ ይጋራሉ። አስራት እስካለ ድረስ አብሬው ሰልጥን ያለው ወደ 4-5 ዓመት አብረን ቆይተናል። ከአስራት ጋር 1-4-5 ዋንጫ አንስቻለሁ። በነበርንበት አመት በሙሉ አንስተናል። ከአስራት አሰልጣኝ ብቻ አይደለም አባትም ጭምር ነው፣ መካሪያችን ነው። ለእኔ ኳስ መጫወት ትልቁን ምዕራፍ የሚይዘው እሱ ነው። ማለት እንደሱ አይነት ሰው ምናልባት በቁጥር እንኳን ብለህ እንትን ብትል ልታገኝ አትችልም። እኔ ያደግኩበትን ዘመን ስለማቅ ፊዚካሊ በጣም ደቃቃ ነኝ፣ ቁመት የለኝም። ሳድግ ራሱ ብዙ ነገር ተብሎ ነበር፣ እሱ ታምቶ ነበር። ይህ ልጅ ምን ሊያደርግልን ነው ተብሎ ሁሉ ግድ የለም ተብሎ ከብዙ ኮሚቴዎች ጋር ተናክሶ ነው እኔን እንዳርግ ያደረገኝ እና ለዚህ ምዕራፍ የሚያበቃኝ የእሱ መኖር እዛ ጋር የእሱ መታገል ነው እንጂ እኔ እስከ ዛሬም እዚህ ቦታ ላይ ደርሳለሁ የሚልም ሀሳብ አልነበረኝም እና የእሱ ጥረትና የእሱ ምክር እዚህ አሁን ያለሁበት ደረጃ እንድደርስ ስላደረገኝ ለእኔ ከአሰልጣኝም በላይ ነው። ከመጀመሪያ ቀን ጀምሮ ማለት ሲያሳድገኝ ራሱ አላምን ያው አስራት በመጀመሪያ ምን አይነት ሰው እንደሆነ ስለሚታወቅ ምን አይነት አሰልጣኝ ምን እንደሚፈልግ ምን አይነት ሰው እንደሆነ ብዙ ጊዜ ፊዚካሊ የሆነ ገዘፍ ያለ ሰው ቁመት ያላቸውን ሰዎች ስለሚፈልግ ያንን ነገር ያደርጋል የሚል ግምት ሁሉም ዘንድ ስለነበረ እኔም ጋር የነበረው ያንን ነበር። የመጀመሪያ ጊዜ ካደጉት ውስጥ ሲጠራ ራሱ አላምን እሱ ጋር ትሬኒንግ እስኪጀምር ራሱ እውነት አልመሰለኝም ነበር። ግን ያው ከቀን ጋር እየሰራው ሲሄድ ግን ምናልባት መስመሩን የሚይዝበት መንገድ ግን ጥሩ ምዕራፍ ነው ይቺ ብዬ ከዛ በኋላ ነው እሱም ያለኝን ችግር እየነገረኝ የምቀርፈውን ነገር እየነገረኝ ከዛ በኋላ ወደ ትክክለኛው መንገድ እንድመጣ አደረገኝ እንጂ ሳድግ እውነት ወደ ዋና ቡድን ገብቼ እጫወታለሁ የሚል ሀሳብ አልነበረ። ስለ ጊዮርጊስ እንግዲህ ብዙ አስተምሮናል። ከሁሉም ነገር የሚገርመኝ በጊዮርጊስ እንዳንደራደር አድርጎ ነው ያሳደገንና ዛሬ የምታዩታቸው ጓደኞቼም ስለ ጊዮርጊስ ብትጠይቋቸው አይደራደሩም። ይሄ ደግሞ የእሱ ተጽዕኖ ነው። ስለ እግር ኳስ ካሰብኩ አስራት የእግር ኳስ አሰልጣኝ አስተማሪ ነው። በእግር ኳስ ሕይወቴ ውስጥ ትልቅ ተጽዕኖ ፈጥሯል። አሁን ለደረስኩበትም ደረጃ በቀዳሚነት የሚይዘው እሱ ነው። ስለ ሕይወት ካሰብኩ አስራት የሕይወት መምህራችን ነው። እውነተኛ ሰው እንድንሆን
ታማኝ እንድንሆን ሰዎችን እንድናከብር እግዚአብሔርን እንድንፈራ አድርጎ አስተምሮናል። ብዙ ብሎናል፣ ብዙ አስተምሮናል። እዚህ ቦታ ላይ በክብር እንድንቆም የእሱ አስተዋጽኦ በጣም ከፍተኛ ነው። እኔ ቅዱስ ጊዮርጊስ አስራት አስራት ቅዱስ ጊዮርጊስ ብዬ ነው የምለው። የፈጠረንም እናትና አባቶቻችን የሚፈጥሩን ቅዱስ ጊዮርጊስ ፈጥሮናል። እዚህ ጋር ያለነው ሰዎች እዚህ ጋር እሱ ነው የፈጠረን ማለት እችላለሁ እኔ። ለምን እሱ ማለት ቅዱስ ጊዮርጊስ ስለሆነ ማለት ነው። እኔ ብዙ ጊዜ አንተ ጋር ማወራለሁ፣ እሱም የእሱንም ሰምቼዋለሁ አንድ ሁለት ኢንተርቪውን። ቅዱስ ጊዮርጊስ የትልቅነቱን ትልቅ ያሳየው አንደኛው ትልቁ ሚና መጫወት ያለበት አስራት ነው ብዬ ነው የማስበው። ለምን ይሄ እኛ ጄኔሬሽን ትልቅ ደረጃ በቅዱስ ጊዮርጊስ ታሪክ ውስጥ ትልቅ ነገር እንድናረግ ትልቅ ሰዎችም እንድንሆንና ትልቅ ቀርጾን ለዚህ ያበቃንና በዲሲፕሊንም ሆነ የቅዱስ ጊዮርጊስ ፍቅሩና ውስጣችን እንዲያድርና ቤታችን ነው ብለን እናት አባታችን ነው ብለን እንድናስብ ትልቁን ሚና የተጫወተልን አስራት ነው እና በጣም ነው የምወደው፣ በጣም ነው የማከብረው። ቅዱስ ጊዮርጊስ ሲነሳ ያው አስራት ይነሳል። በአስራት ጊዜ ትልቅ ነገር የተሰራ ነገር ነው፣ የሚካር ነገር አይደለም። ወንድ በሆነ አሰልጣኝ ሰልጥኜ በማለፌ በጣም ትልቅ ክብር ነው የሚሰማው። ጋሻ አስራት ማለት ለጊዮርጊስ አሰልጣኝ ብቻ አይደለም፣ ጋሻ አስራት ለጊዮርጊስ አባትም ነው። ጋሻ አስራት ለጊዮርጊስ ደጋፊም ጭምር ነው። ጋሻ አስራት እኮ ቲሙን ማሰልጠን ብቻ ሳይሆን ደጋፊ እንኳን ሲጠቃ ከመኪና ወርዶ ለመደባደብ የሚቃጣው ሰው ነው። በእውነት አቶ አስራት እነዚህን የመሳሰሉ ልጆች በማድረስህ እድለኛ ነህ። በጣም በጣም ትልቅ ሰው ነህ። በፊትም አሁንም ጊዮርጊስን ከአንተ ጋር ጊዮርጊስ አይለይም፣ አንተም ከጊዮርጊስ አትለይም። በተረፈ እናንተም ለዚህን ያህል አውለታችሁን አስታውሳችሁ መጥታችሁ አስራት ጋር እንደዚህ በመቅረባችሁ እኔ በጣም መጥፎ ስሜት ነው የተሰማኝ። በቃ እንዲህ አይነትም አባት አለ ወይ? ሰው አባቱን ልጁን አባቱን በጣም ነው የሚያከብረው። እናንተ ከዛ በተለየ ሁኔታ እንዲህ አይነት ነገር ስላደረጋችሁ እግዚአብሔር ባርክ። ከሁለት አስርት ዓመታት በላይ በተጫዋችነት መቆየት በተለይ በኢትዮጵያ ደረጃ ፈተና እንደሆነ ቢታወቅም ለዓመታት ራሱን ስፖርቱን ከሚጎዱ ተግባራት አግልሎ ኑሯል። የስፖርቱን ዲሲፕሊን ማክበሩ ብቻ ሳይሆን አሰልጣኝ አስራት ኃይሌ ችግሬን ነቅሶ በማውጣት እንዲስተካከል ተገቢውን ክትትል በማድረጉ ለእውቅና በቅቻለሁ ማለት ምስክርነቱን ሰጥቷል። ብቻ ሳይሆን ሳድግ ራሱ መጀመሪያ ሳድግ ራሱ ሲ ሁለት ዓመት ሶስት ዓመት ቢ ደግሞ ሶስት አራት ዓመት ተጫዎቼ ምናልባት እንኳን ካደግኩ እንኳን ከስድስት ከሰባት ዓመት በኋላ ዋና ቡድን ከገባው ራሱ በቂ ነው ብዬ ነበር መጀመሪያ ፕላን ያደረግኩት። ግን በአጋጣሚ ሆነ በገባሁበት ዓመት ግን ወደ ዋና ቡድን ገባ እና የዚህን ያህል ዓመት እጫወታለሁ ሳይሆን መነሻው ራሱ ዋና ቡድን ገብቼ የምጫወትበትን ሰዓት እንኳን ሳስቡ ከስድስት ዓመት ከሰባት ዓመት በኋላ ነው ፕላን ያደረኩት። ከዛ በኋላ ደግሞ የዚህን ያህል ጨዋታ እንድጫወት የሚያደርገኝ መስመሩ ትክክለኛ ኳሱ የሚፈልገውን ነገር ምን አይነት እንደሆነ እሱ ሲነግረኝ ስለነበረ ያንን መንገድ ተከትዬ የምፈልገውን ነገር እስከ መጨረሻው ድረስ እንዳሳካ ያደረገኝ የእሱ ምክሮች ናቸውና የሰራኋቸው ትሬኒንጎች እሱ የቀረጸበት መንገድ ነውና እሱን ሳላመሰግን አላለሁ። የምስራቅና መካከለኛው የአፍሪካ ዋንጫ ከሀገር ውጭ ባለቤት ሲሆን ይህንን ውጤት በማሳካት ፈርቀዳጁ አሰልጣኝ አስራት ኃይሌ ነው። ኢትዮጵያ ዋንጫውን ስታነሳ የቡድኑ አምበል አንዋር ሲራጅ ነበር። በወቅቱ የነበረውን ስሜት አሰልጣኝ አስራት ኃይሌና ከፍተኛ ጎል አስቆጣሪ የነበረው ባዩ ሙሉ መለስ ብለው ያስታውሳሉ። የሚሰማኝ ደስታ እጥፍ ድርብ ነው። ምክንያቱም በብሔራዊ ቡድን ደረጃ እንደዚህ አይነት በተለይ ከሀገር ውጭ ወጥተው ዋንጫ ይዞ የመምጣት እድሉ አልተገኘም ነበር። በአሁኑ ሰዓት ግን በእኔ አሰልጣኝነት ይሄ ውጤት ተገኝቷል። እንግዲህ ይሄ የኔ ብቻ ሳይሆን ድፍን የኢትዮጵያ ሕዝብም ደስታ ነው። ትልቁ የሚሰማኝ ስሜትና ደስታ እንዲህ ነው በግሎ መግለጽ በጣም ይከብዳል እና በጣም ነው ደስ ያለኝ። እሱ የኔን ጥሩ መድረስ ማየት ይፈልጋል። ምክንያቱም በሱ ደረጃ በሱ ውጤት ነው እዚህም የደረስኩትና ይከታተለኝ ስለነበረ ሁሉ ጊዜ እኔም እየደወልኩኝ ኢንፎርሜሽን ነግረው ነበር። በኋላ በአጋጣሚ ይህን ሀሳብ ሳቀርብለት ደስተኛ ነው። እሱም በእኔ ላይ ያለው ኮንፊደንሱ ማለትም በእኔ ይተማመናል። ሳናግረው ደስተኛ እንደሆነና ወደ ጎራ ብሎ ወደ ፌዴሬሽን በዚህ ጉዳይ ላይ እንደሚያናገራቸውና መልሱን ፈቃደኛ ከሆኑ እንደሚነግረኝ ነገረኝ። እኔም ተደሰትኩኝ። ነገሮችን መልሼ ማለትም ኮንታክት እንዳደረገው ነገረኝ። ያው እንዳለኝ ደወልኩኝ። እዛ ብዙ ተነጋገርን። ያው ፈቃደኛ እንደሆኑ ነግሮኝ ያው በሱ ፕሮሰስ ሁሉ ነገር ጨርሶ ያው ወደ ሩዋንዳ ልንጓዝ አንድ ቀን ሲቀረን ያው አዲስ አበባ ገብቼ በሚቀጥለው ግን ወደ ሩዋንዳ
ቲሙ ጋር ተጉዣለሁ። ሙሉ አለም ረጋሳ ተወልዶ ያደገው ኳስ ሜዳ አካባቢ ነው። ኳስ ሜዳ አካባቢ ደግሞ አንቱ የተባሉ በርካታ የእግር ኳስ ጥበበኞች ያፈራ አካባቢ ነው። ሙሉ አለም ክለብ ለመግባት በእኛ ጊዜ ችሎታ ብቻ ነበር የሚያስፈልገው ይላል። በእኛ ጊዜ አንድና አንድ አቅም ካለ ትገባለህ፣ ችሎታ ካለ አንዳንዴም እንኳን ችሎታ ኑሯቸው እንኳን ፊዚካሊ ፊት ያልሆኑ ሰዎች እንኳን እዚሁ ቤታቸው የቀሩ ሰዎች ብዙ ሰዎች አሉ። እና በየመንደሩ ከኛ የተሻሉ ተጫዋቾች እንደነበሩ አስታውሳለሁ። ማቃቸውም ልጆች ስላለ ግን ያው ኳሱ የሚፈልገውን ነገር ኳሱ የሚፈቅደውን ነገር ያ ነገር ስላልነበራቸው ግን እዛው የቀሩ ሰዎች ብዙ ሰዎች አሉ። በአሁኑ ሰዓት ግን ያው በትውውቅም አንዳንዴም ደግሞ ያው ግቤን ቴክም ስላለ በዛ መንገድ አሁን የምናያቸው ተጫዋቾች ብዙ ነገር ስላለው ያው ሁላችንም የምናውቀው ነው እና እንደ ድሮ የተሻለው አቅም ያላቸውን ሰዎች ማየት አልቻለም። ጎራዴው በአሰልጣኝነት ዘመኑ የስፖርቱ ስነ ስርዓት የሚፈቅደውን ሁሉ ተግባራዊ በማድረጉ ለሁሉም ተጫዋቾች መልካም አርአያነቱ ይጠቀሳል። አስራት ለኢትዮጵያ እግር ኳስ የድል ምልክት ተብሎ ከሚነገርላቸው አሰልጣኞች ግንባር ቀደሙ ነው። ከአንድ ስኬታማ ወንድ ጀርባ አንድ ጠንካራ ሴት አለች ተብሎ በተደጋጋሚ የሚነገረው የአስራት ባለቤት የወይዘሮ በየነች ሰለሞን እውነታውን ያረጋግጣል። በአሰልጣኝነቱ የደረሱበትንም ጫናዎች መለስ ብለው ያስታውሳሉ። አስራት እድለኛ ሆኖ እኔንም እድለኛ አድርጎኛል። ለዚህ ትልቅ ክለብ በመጫወቱ ይሄ ቤተሰብ ትልቅ ሆኖ በሄድኩበት ቦታ ተከብሬ እንድኖር ስላደረገኝ ለዚህ ትልቅ ክለብ አሁንም ምስጋና የማደርስ ፈል አስራት ጊዮርጊስን ሲይዝ ለእኔም ብዙ ትዝታዎች አሉ። በ86 ሲፈራረም አንድ ልጅ ወለድ። 86 87 88 ተከታታይ ዋንጫ ወሰደ። 87 አንዷን ልጄን አለች ሲወልዳት ጠረጴዛው ላይ ያለውን ዋንጫ በሙሉ ስለዚህ ልጆቼ ምድል ይዘው ነበር። 89 ተጫዋቾች ጠፉ። ብዙ ነገር ነው ሲወርድ በምንም አይነት ጊዮርጊስን ወደ ላይ ማውጣት አለብኝ ብሎ ታስታውሳላችሁ የነበራችሁ አንድም ጨዋታ ሳይሸነፍ አንድም ነገር እንዳሸነፈ ዋንጫ ወሰደ። ያን ጊዜ ደግሞ የመጨረሻ ልጅ ሆነ። ይህን ክለብ ሲያሰለጥን በእኔ ላይ ብዙ ነገር ደርሷል። በስልክ እሰደባለሁ ብዙ ነገር በቃ ብዙ ነገር ነበረ። ግን ለአስራት አንድ ቀን በህይወቴ ነግሬው አላውቅም። እንግዲህ አስቡ ትዳር ያላችሁ አስራትን ወደዋለሁ አንቺን አይወድሽም ብላ እንኳን አንድ ሴት ስትል ነግሬው አላውቅም። እንገላችኋለን አሉ እንደምንገደል ጊዮርጊስም ካለቀቀ ብለው እና አጋጣሚ የዓለም ዋንጫ ስናይ ደህንነቶች እየጠበቁን ነበር እና የዓለም ዋንጫ ስናይ በአጋጣሚ ክረምት ነው የዓለም ዋንጫ እንደምታውቁ ንፋሱ ቤቱን ነቀነቀውና በሩ ሲከፈት መብራቱ ሲጠፋ የሚጎሉን ሰዎች መጡ ብዬ ላው ላይ ነው የወደቅኩት። ከዛ እንዴት ልነሳ ገዳውን ቢመጣ እኮ አንቺ ቀድመሽ ገለሽኛል እና ንፋስን የከፈተው እኔ ግን በስላይ ድርሰት ሰውየው ሽጉጡን ሳበው ተኮሰ ልጆቼ ላይ ይላለሁኝ። ግን ምንም ነገር አልነበረም። ያው ከዝናቡ ጋር የነበረ ነው። በኢትዮጵያ እግር ኳስ ታሪክ ስማቸው በመልካምነት በሙያ ስነ ምግባራቸው አንቱታን ካተረፉ አሰልጣኞች አንዱ አስራት ኃይሌ ነው። አስራት በተጫዋችነት ዳርማር ጫማ፣ ድሬዳዋ ጨርቃጨቅ፣ ቅዱስ ጊዮርጊስና ኢትዮጵያ ብሔራዊ ቡድን ተጫውቷል። በተጫዋችነት ዘመኑ በነበረው አጫዋት ዘይቤ፣ በድፍረቱ፣ ባለሸነፍ ባይነቱ በድሬዳዋ ጨርቃጨቅ ሲጫወት ነበር ቅጥል ስም ይወጣለት። በአጋጣሚ እኔ ድሬዳዋ ልጅ ነኝ። ስሙ የሚወጣለት ድሬዳዋ ነው። ጎራዴው ግን ስሙ ሲወጣለት እኔ አስራት ይቦዞ አልነበርኩም። የእሱ ተቃራኒ ነበርኩኝ። ዲፌንስ ላይ ኮተኖች ብዙ ጊዜ ይቸገሩ ነበረ እና አስራትና ካሳሁን ከመጣ በኋላ አስራት በዲፌንሱ በኩል ካሳሁን በፊት በኩል ያንን ቡድን ለድል ያበቁ ስለነበሩ የድሬዳዋ ህዝብ በዚህ ነው ይህንን ስም ያወጣለት። በስፖርት ዓለም ማሸነፍ መሸነፍና እኩል መውጣት የእግር ኳስ ባህሪ ብቻ ሳይሆን የስፖርቱ ባህሪ ነው። በአሸናፊነት ስነ ልቦና የዘለቀው አሰልጣኝ አስራት ሜዳ ላይ ያጋጠመውን ውጤት ማጣት እቤት ድረስ ይዞ ይሄዳል። ይህ ደግሞ ቤተሰቡ ላይ ጫና ማሳደሩ አልቀረም። እቤት ውስጥ ሲመጣ በጣም ዝምተኛ ሆኖ ነው የሚመጣው። የተሸነፈ ቀን
ልጆቼን ቀድሜ ካላበላሁኝ ሁሉም ወደ አልጋው ነው የሚሄደው። እራት አይበላም። ቁጭ ብዬ የምጠብቀው እኔና የመጀመሪያ ልጄ ነች። ስለ ስቴዲየም ስለሆነው ነገር ምንም አንጠይቀውም። ቀጥታ ወደ ሌላ ጨዋታ ነው የምንገባው። እናረጋጋዋለን። ግን እሱ ብዙ ጊዜ ተሸንፎ ሲመጣ ከስክሪፕቶና ከወረቀት ጋር ነው የተሸነፉበት። ይሳላል፣ እንደገና ይጻፋል፣ ጠዋት ላይ ደግሞ ይቀደዳል። የተወሰነው ብቻ ነው። ከልጅነት እስከ እውቀት ለእግር ኳስ ስፖርት ያለውን የሰጠው አሰልጣኝ አስራት ኃይሌ በርካታ ተጫዋቾችን አፍርቷል። አንዳንዶቹ ዛሬ የእሱን ፈለግ ተከትለው በስልጠና ዓለም ውስጥ ይገኛሉ። ልጆቼ ናቸው ይላል አስራት። ልጆቼ እነዚህ አንበሶች ናቸው። ለጊዮርጊስ ያበረከቱት ያደረጉት አስተዋጽኦ አጥንትም ደምም ሰጥተዋል ማለት ይችላል። መስዋዕት ከፍለዋል ለጊዮርጊስ። እነሱ ያቆሙት እነሱ ያስገኙት ውጤት መቼም ማንም ሊፈቀው ማንም ሊከልሰው አይችልም። ዘላለም ጊዮርጊስ ሲጠራ እነዚህ ልጆች ይጠራሉ፣ እነሱ ሲጠሩ ጊዮርጊስ ይጠራል። ስለዚህ ለጊዮርጊስ እነዚህ ልጆች በማፍራትና በሀገሪቱ ውስጥ ቁልፍ ተጫዋቾች የነበሩ በክለብም በኢትዮጵያ ብሔራዊ ቡድን ያው ጊዮርጊስ የታወቀ ነው፣ ቁልፍ ነው ለሀገሪቱ እግር ኳስ ስፖርት፣ ለኢትዮጵያ እግር ኳስ ስፖርት ጊዮርጊስ ፈርቀዳጅ ነው። ጊዮርጊስ በቀለም በዘር በሃይማኖት የማይለይ ሁሉም እኩል የተወዳደርበት እኩል የተጫወተበት ክለብ ማንም ክለብ የለም። እነዚህ ልጆች ያላቸው ፍቅር ነው ያላቸው ክብር ለእኔም ደግሞ እኔም ለማሰራ አስተማርኳቸው። እኔ ትልቁ ዓላማዬ ፍላጎቴ እነዚህ ልጆች ሰው እንዲሆኑ ነው። እግዚአብሔር ይመስገን ሳልሞት ሰው ሆነው አይቻቸዋል። ሕይወታቸው፣ ኑሯቸው፣ ስርዓታቸው ሰው እንዲሆኑ አድርጓቸዋል። እኔም እቆጣቸው፣ እኔም እመታቸው፣ እኔም እገጻቸው፣ እኔም እከታተላቸው እንዲህ እንዳያቸው ነበር። እግዚአብሔር ይመስገን አየኋቸው። ለእኔ ከዚህ በላይ ምንም ነገር ለእኔ እነዚህ ልጆች እንዲሆነው ማየታቸው ለእኔ ወርቅ ናቸው። እነሱም አሁን ስራውን ጀምረውታል በማሰልጠን ላይ። ወደፊት ደግሞ የኔን አርያ የኔን ውጤት ያገኛሉ ብዬ በደንብ የምተማመንባቸው ልጆች ናቸው። እግዚአብሔር መንገዱን ያሳካላቸው። ላ የሚናገረውም እስኪያሳጣው ድረስ በተጫዋቾቹና በቅዱስ ጊዮርጊስ ደጋፊዎች እንኳን ለዚያ በቃ ማለታቸው ደስታ ወደር የለውም ብሏል አሰልጣኝ አስራት በምስጋና። ቅዱስ ጊዮርጊስ ክለብ እኔ በእውነት ዛሬ ምንም ያልጠበቅኩት ያላሰብኩት ነገር ነው። ከጊዮርጊስ ከተሰናበት ከወጣሁ በኋላ ብዙም ጊዮርጊስ ጋር ምንም ሪሌሽን አልነበረኝ፣ ምንም ግንኙነት አልነበረኝ። እኔ ያልጠበቅኩትን ነገር ያየሁበት ቀን በመሆኑ ትልቅ እድል ማለት ነው፣ ሳልሞት እንደዚህ በማየቴ ማለት ነው። በኢትዮጵያ የመጀመሪያው ክለብ የነፃነት አርማ የድል ምልክት ተደርጎ የሚቆጠር ክለብ ነው ቅዱስ ጊዮርጊስ ይላል አስራት ኃይሌ። በቃ ጊዮርጊስ ሰርተው ለተጫወቱ ሰዎች ምንም አያስፈልግም እኮ። ይሄ እውቅና መስጠት ራሱ ትልቅ ሞገስ ክብር ነው። ነገ ተተኪ ተጫዋቾች እንዴት ነው ጊዮርጊስ ተጫውቶ ያለፉ ሰዎች ይታወሳሉ የሚለው ይሄ ምስክር ነው። እንደዚህ አይነት ነገር መደረግ ጊዮርጊስ መምጣቴ ምንም እንትን አላደርግኝ የምፈልገው ክለብ ስለነበር ይህን ክለብ በመጥፎ ጊዜ ነው እኛ በእኛ በምንጫወትበት ሰዓት በቀይ ሽብር ጊዜ ነው የተጫወት ሰዎች በሚገደሉበት ወጣቶች በሚገደሉበት አፍሮ ጸጉር በሚገደልበት ሰዓት ነበር እኛ ጊዮርጊስ የምንጫወት። ግን ያ አልበገረንም። በጊዮርጊስ የሚመጣ ሁሉ ነገር ይምጣ ብለን ጊዮርጊስ ተጫውተን ዛሬ በማሰልጠንም በጫወትም ጊዮርጊስን በትልቅ ደረጃ በማየቴ በጣም ደስ ይለኛል። ለጊዮርጊስ እንግዲህ ከተጫዋችን በአሰልጣኝነትም እዚህ ደረጃ ላይ ጊዮርጊስ ትልቅ ቦታ እንዲሆን ያደረገው እኔ ብቻ አይደለም፣ አብረውኝ የተጫወቱ ተጫዋቾች፣ ከእኔ ጋር አብረው የሰሩ ተጫዋቾች፣ በጣም ዲስፕሊንና ሰው አክባሪ ስራ አክባሪ። ከዛ በተረፈ ፀሐዩ፣ ዝናቡ፣ ብርዱ ሳይቆረቁረው ወይም ሳይበርደው የትም ቦታ በጫካውም ሆነ በስቴዲየም ተንከራቶ ይሄ ክለብ እዚህ ደረጃ ላይ እንደደረሰ 12ኛ ተጫዋች ደጋፊ አሁን ነው ደጋፊዎች የበዙት እንጂ የጊዮርጊስ ደጋፊ ነበር በሙሉ የአዲስ አበባ ስቴዲየም ማለት ይቻላል። ስለዚህ ጊዮርጊስ የትም ቦታ አዲስ አበባ ብቻ ግን የትም ቦታ በምንሄድበት ሰዓት እንደ ጊዮርጊስ ደጋፊ ያለው ክለብ የለም። የጥቁሮች ምልክት ጊዮርጊስ ነው። የአፍሪካ ምልክት ጊዮርጊስ ነው። የኢትዮጵያ እግር ኳስ ምልክት ጊዮርጊስ ነው። ስለዚህ ይሄ እንደ ሌሎቹ ባርሴሎና፣ ራያል ማድሪድ እንደ ማንቸስተር የሚሏቸው የእኛ ሀውልታችን ለኢትዮጵያ እግር ኳስ እድገት ለኢትዮጵያ እግር ኳስ መሰረት ጊዮርጊስ ነው። ስም ባላሰለጥንም ባልጫወትም አሁን ደክሞናል። እንግዲህ ምን ይደረግ አረጀን። ካረጀን በኋላ ሁሉ ነገር መጣ። ነገ ጊዮርጊስ ደግሞ
በቦታው ስሙ ይመለሳል፣ አትጠራጠሪ። ጊዮርጊስ ሁልጊዜ ብርሃን ነው፣ ጨለማ አይደለም። በሀገር ውስጥ ሆነ በውጭ የሚኖሩ ተጫዋቾች በቅዱስ ጊዮርጊስና በሌሎች ክለቦች እንዲሁም በብሔራዊ ቡድን በአስራት ያልሰለጠነ ተጫዋች ለማግኘት ያስቸግራል። በቀሪ ህይወት ዘመኑ የተሳካ ጊዜ እንዲገጥመው መልካሙን ተመኝቷል። ልጆቼ ናቸው የሚላቸው የቀድሞ ተጫዋቾች የዛሬዎቹ አሰልጣኞች ያው ረጅም እድሜ ነው ከአሁን በኋላ የምመኝለት በሰላም በጤና። ያው እሱን እንደዚሁ ከበ ነው ዛሬ ልክ እንደመጣ ነው እንደዚህ የቆየንም ቢሆን ሁላችንም ጥሩ ነገር የሰራን ሰዎች አለን። በጣም ብዙ ሰዎች አንድ ሁለት ሶስት ብለን የምትቆጥረው አይደለም። ኢትዮጵያ ናሽናል ቲም የተጫወተ ተጫዋች በሙሉ አስራት ያልዳሰሰው ሰው የለም። ግን ያው እንደዚህ አይነት ሰዎች ጥሩ ነገር የሰሩ ሰዎች ሁሌ በቃ በጠፉ ሰዓት ሁላችንም እንረሳቸዋለን። ግን እንደነዚህ አይነት ሰዎችን ግን ሁላችንም በተደረገልን ነገር በዛን ወቅት ብቻ ሳይሆን ከአሁን በኋላም ደግሞ እነሱ ለማስደሰት ደግሞ ሁላችንም ጠንክረን ብንዘጋጅና ያሰብኩትም ነገር አለ። አንድ ነገር ብቻ ነው ማለት የምፈልገው አስሬ፣ እግዚአብሔር እድሜ ይስጥልኝ እስከነ ቤተሰብ። በውጭ ሀገር በአስራት ደረጃ ያሉ ሰዎች ለክለቦቻቸው አምባሳደር ነው የሚሆኑት። አስራት ለጊዮርጊስ ለዚህ ቦታ ለመቆም ብቁ ነው ብዬ አስባለሁ። ይሄ ደግሞ የሁላችሁንም ጥረት ያስፈልጋል። አስራት የቅዱስ ጊዮርጊስ አምባሳደር ነው። አስራትና ጊዮርጊስን መለየት አይቻልም፣ ጊዮርጊስና አስራትን መለየት አይቻልም። ስለዚህ አሁንም ደጋግሜ ሁሌም አመሰግነዋለሁ። እግዚአብሔር እድሜና ጤናው እንዲሰጠው ነው የምፈልገው። የቅዱስ ጊዮርጊስ ታሪክ ከኛ እድሜና ከኛ ኢትዮጵያ ማለት ነው። ቅዱስ ጊዮርጊስ ማለት ለሁላችንም እዚህ ጋር ላለነው ብቻ አይደለም፣ የኢትዮጵያ አርማ ነው። ስለዚህ ሁላችንም በዚህ ውስጥ በመካተታችን ለሁላችንም ትልቅ ሞገስና ክብር መሰማት አለበት ለሁላችንም። ቅዱስ ጊዮርጊስ ምንም ብንለው ልንድነው ምንም ልናደርገው የማንችል ነው። አስራትን አሁን የምለው ነገ የምለው ፋሲላውን ተናግሯለች፣ ትልቅ ነገር ተሰርቶለት ቅዱስ ጊዮርጊስና አስራት ጎን ለጎን መሆን አለባቸው የሚል እምነት ነው ያለኝ። ቅዱስ ጊዮርጊስ ያፈራቸው ደጋፊዎችም ሆነ ብዙ ተጫዋቾች አሉ እዚህ ውስጥ። ሁላችንም ቅዱስ ጊዮርጊስ ያፈራን ተጫዋቾች ነን፣ የተለያየ አይነት አላማ ቢኖረንም አሁንም ነገም ከነገ ወዲያም መቼም እስክንሞት ድረስ ቅዱስ ጊዮርጊስ ይኖራል እዚህ ውስጥ። ሁላችንም እዚሁ ስለተካተተን እግዚአብሔር ለዚህ ትልቅ ነገር ውስጥ የከተተን እግዚአብሔር ስለሆነ ይህንን ለሁላችንም አመሰግናለሁ። በተጨማሪ አስራት እድሜና ጤና ሰጥተ ቅዱስ ጊዮርጊስ አንድ ነገር ውስጥ ቆሞለት ማየት እፈልጋለሁና ይህን ሁላችሁም ተባብራችሁ ብታደረጉ ደስ ይለኛል ማለት እፈልጋለሁ።